ኔክስት እንላለን። እዚህ ጋር ኢንስታል ነው የሚላለ እሱን ክሊክ እናደርጋለን። ሰላም ጤና ይስጥልን። የተከበራችሁና የተወደዳችሁ የንጉስ ሞባይል ዩቲዩብ ቻናል ተከታዮች እንዴት ናችሁ? እኔ ያለሁኝ እግዚአብሔር የተመሰገነ ይሁን። ለዛሬም እንደተለመደው አንድ አዲስ ነገር ይዤላችሁ መጥቻለሁኝ። እንግዲህ ለዚህ ዩቲዩብ ቻናል አዲስ የሆናችሁ ሰብስክራይብ አድርጉ። ቪዲዮ ከተመቻችሁ ደግሞ ላይክ አድርጉ፣ ሼርም አድርጉ ለጓደኞቻችሁ እንደርስ የማያውቅ እንዳያውቅ እንግዲህ ማሳወቅ መልካም ነውና ሼር እንድታደርጉ እየጋበዝኩኝ ይህ የዩቲዩብ ቻናል ስለ ሞባይል ጥገና፣ ኮምፒውተር ጥገና፣ ፎቶሾፕ፣ ቪዲዮ ኤዲቲንግ፣ ሌሎችንም የቴክኖሎጂ ውጤቶችን የምናቀርብበት የዩቲዩብ ቻናል ነው። ስለዚህ ሰብስክራይብ በማድረግ ቤተሰብ እንድንሆን እየጠየቁኝ ለዛሬ የላችሁ የመጣሁት ላፕቶፕ ወይም ደግሞ ኮምፒውተር እንደት ዊንዶው መጫን እንችላለን ወደሚለው ነው የምንሄደው። እንዴት ዊንዶው መጫን እንደምንችል ስቴፕ ባይ ስቴፕ እናያለን። ስለዚህ እስከ መጨረሻው እንድትከታተሉኝ እየጋበዝኩ ቀጥታ አሁን ወደ ስራችን እንሄዳለን። መጀመሪያ እንደምታዩት ኮምፒውተሩ ዝግ ነው። ስታክ አድርጎ ከሆነም ፓወር ኪዋን በመጫን ስዊች ኦፍ እናደርጋለን ወይም ፓወር ኦፍ እናደርጋለን። ካልሆነም ደግሞ ክፍት ወይም ደግሞ ለምንፈልግበት ፐርፐዝ ወይም በእንትኑ ስዊች ኦፍ እናደርጋለን። ስለዚህ ስዊች ኦፍ ካደረግን በኋላ ምንድነው የምናደርገው? ይሄኛውን መክፈቻው ወይም ደግሞ ፓወር ኪውን ልክ እንጫና በፍጥነት F12ን ተጭነን እንይዛለን። እንደምታዩት አሁን ከፈኩኝ፣ F12ን ተጭኛለሁኝ። ይሄው እንደምታዩት ቡት ሞድ ገብቶልናል። ኢንተርናል ኤችዲዲ ዩኤስቢ ስቶሬጅ ዲቫይስ ፒኤስዲ ወይም ዲቪዲ ሩም ወይም አርደብሊው የሚል ምርጫ አለ። ምንድነው የምናደርገው አሁን? እኔ ይሄው እንደምታዩት እዚህ ጋር አንድ ዘርሳ ይችላል። ይሄው እንደምታዩት ፍላሽ ቡት አድርጌ ፍላሽ ሰክቻለሁ። ሲዲ ከፈለጋችሁ ሲዲውን ታስገቡትና እናደርገው። ሲዲ ከሆነ ዲቪዲ እንተውጋ እዚህ ጋር እንጠቀማታለን። ፍላሽ ቡት እንደዚህ እንደምናደርግ ቀጣይ ላይ እናያለን። አሁን ወደ ስራችን እንሂድ። ከዛ በኋላ እዚህ ጋር እንደምታዩት እኛ ወደ ላይ ወርታች ወደ ጎን ወደ ጎን ያሉት ምልክቶች አሉ። ስለዚህ ይሄ ወርታች ወደ ላይ ትሆናለች። ስለዚህ እቺን ወርታች እናደርግና እዚህ ቦታ ላይ እናደርጋታለን ማለት ነው። ይሄው እንደምታዩት ስቶሬጅ ዲቫይስ ላይ ሆኗል። አሁን እሱን እዚህ ላይ ኢንተር እንለዋለን። ኢንተር ካልኩ በኋላ ይሄው እንደዚህ እዚህ ጋር እንለዋለን። ይሄው እንግዲህ ዊንዶው በዚህ መልኩ መጥቶልናል። ይሄን ኔክስት እንላለን። እዚህ ጋር ኢንስታል ነው የሚለው ክሊክ እናደርጋለን። ይሄው እዚህ ጋር ፕሮዳክት ያስገቡ ወይም ደግሞ ስኪፕ ብላችሁ ለፉ ያለ ነው። ስለዚህ እዚህ ጋር ስኪፕ የምትለውን ክሊክ እናደርጋትና ይሄ ኖርማል ምርጫ ነው። ዊንዶው 10 ፕሮ ወይም ሆም ይላል። የፈለጋችሁትን ማድረግ ትችላላችሁ። እኔ አሁን
ፕሮፋይል ስለሚል የተወሰነ ለኔ ይመቸኛል። እንግዲህ ለእናንተ የሚመቻችሁን እዚህ ጋር ኔክስት ስለዋለኝ እዚህ ጋር አክሴፕት እንለውና ያለበዛችን ኔክስቷ ስለማትመጣለን ኔክስት እንለዋለን። እዚህ ጋር ከስተም ኢንስታል ዊንዶ ኦን ላይ አድቫንስድ የሚላለ እዚህ ታችኛው አፕዴት ነው ኦንላይን ነው። ስለዚህ ኛው ደግሞ እዚህ ጋር ክሊክ እናደርጋትና ይሄ እንደምታዩት አንድ ፓርቲሽን ያለው 912 ጂቢ ነው። ይሄ አንድ ፓርቲሽን ያለው ሁለት ፓርቲሽን ካለው ወይም ደግሞ ሁለት ድናሲ ካለው ይሄ ፋይል እንዳይጠፋብን ከፈለግን ዳይሬክት ሲመጫን እንችላለን። ይሄ ግን አጋጣሚ አልተጫነበትም ፓርቲሽን። ስለዚህ ፓርቲሽን እዚሁም ጋር መክፈል እንችላለን፣ ከጫንም በኋላ መክፈል እንችላለን። ስለዚህ አሁን ምንም ፋይል ስለሌለው ኔክስት ብዬ አልፋለሁ ማለት ነው። ኔክስት ብያለሁ። ይሄው እንደምታዩት አሁን እየቆጠረ ነው። ስለዚህ ፕሮሰሱን እናያለን። እንግዲህ ተመልካቾቼ እስከሚያልቅ ድረስ መታገስ ይኖርብናል። እንግዲህ ለድምጽ ጥራቱ ይቅርታ እየጠየኩኝ ስራ ቦታም ስላለው መስመርም ዳር ስለሆነ ትንሽ የመኪናም የሰውም ድምጽ ሊረብሽ ይችላል። እንግዲህ የራሴ ስቱዲዮ እስከሚኖር ድረስ ለተመልካቾቼ ይቅርታ እየጠየኩኝ ትንሽ የድምጽ ጥራት ችግር አለ። ስለዚህ ጌቲንግ ፋይል ሬዲ ፎር ኢንስታሌሽን እያለ ነው። ኢንስታል ያደረገ ነው። ከዛ ቀጣይ ኢንስታል ፊውቸር ያደርጋል፣ ኢንስታል አፕዴት ያደርጋል፣ ጌቲንግ ፊኒሽድ ይሰራል። ከዛ በኋላ እንጨርሳለን ማለት ነው። ስለዚህ አሁን እንደምታዩት 40 ደርሷል። እስከ መጨረሻው እንከታተላለን። ለዚህ ዩቲዩብ ቻናል አዲስ የሆናችሁ ቤተሰብ ካላችሁ ሰብስክራይብ አድርጉ። ሁሉ ጊዜም ስለ ቴክኖሎጂ አዳዲስ ነገሮች የሚለቀቅበት የዩቲዩብ ቻናል ነው። በእርግጠኝነት ትወዱታላችሁ። ቤተሰብ እንሆን። ሰብስክራይብ አድርጋችሁ የደወል ምልክቷን መጫኗን አትርሱ። ሁሉ ጊዜም የሚለቃቸው ስለ ቴክኖሎጂ ቪዲዮዎች ለእናንተ ኖቲፊኬሽን እንዲደርሳችሁ ሰብስክራይብ አድርጋችሁ የደወል ምልክቷን በመጫን ኦል አድርጉት። ቪዲዮ ከተመቻችሁ ሼር አድርጉ። እናንተ እንዳያችሁት ሌሎች ጓደኞቻችሁ እንዳዩት ሼር አድርጉ። ከተመቻችሁ ላይክ አድርጉ። እንደምታዩት አሁን ኢንስታሌሽኑን ጨርሷል፣ ፊውቸሩንም ጨርሷል። ስለዚህ አፕዴት እያደረገ ነው ያለው። አፕዴቱንም ጨርሶ አሁን ፊኒሺንግ ታይሙ ላይ ነው ያለው። ይሄው እንደምታዩት ይሄ እንግዲህ ፊኒሺንግ እየሰራ ነው።
ኤቭሪቲንግ ሬዲ እየሆነ ነው። ስለዚህ በፍላሽ ዊንዶውስ ስንጭን ትንሽ ፈጠን ይልናል፣ ፕሮሰሱም ቀላል ስለሆነ። በሲዲ ደግሞ ሲሆን ትንሽ ሰዓት ያስፈልገዋል፣ ይዘገያል። አሁን በፍላሽ ስለሆነ ብዙም እንደምታዩት አልዘገይም። ቪዲዮ ሳይቆራረጥ በራሱ ከፍተኛ 15 ደቂቃ ነው ሊወስድ የሚችለው። ስለዚህ በጣም ቀላል ሰዓት ነው ማለት ነው። ይኸው እንደምታዩት አሁን ኢንተር ዘ ፕሮዳክት ኪ ያለ ነው። ፕሮዳክት ኪ አስገቡ ያለ ነው። ፕሮዳክት ኪ ላይኖረን ስለሚችል ግን ማስገባትም እንችላለን እንዳሉ ማለት ከጎግል አድርገን ግን እዚህ ጋር አማራጭ ስላለን ዶንት ዳተር እንደዋለን። ከዛ እዚህ ጋር ዩዝ ኤክስፕሬስ ሴቲንግ የሚል አለ፣ ክሊክ እናደርጋለን። እዚህ ጋር ዩዘር ነው የሚላል። ስለዚህ እዚህ ጋር አሁን ለምሳሌ ሙሌ ብለው እዚህ ጋር ፓስወርድ ማስገባት ከፈለግን ፓስወርድ፣ እዚህ ጋር ደግሞ ሪፕሌስ ፓስወርድ አስገቡልናል። እዚህ ጋር ደግሞ ፓስወርድ ሂንት፣ ለምሳሌ እዚህ ጋር ንጉስ ካስዬ ብዬ ጽፈው ይችላል። እዚህ ጋር ደግሞ ማይኔም ካልኩት በስሜንት እንዳፉ እንዳስታውሰኝ እንዳይረሳ በዚህ መልኩ እንትን ማለት እንችላለን። አሁን ፓስወርድ እኔ አያስፈልገኝም።
እንግዲህ ተመልካቾቼ እየጨረስን ነው። ስለዚህ እንደምታዩት አሁን ዊንዶውን ኢንስታል አድርገን ጨርሰናል። በዚህ መልኩ በጣም ቀላል ነው። ማንም ባለሙያ ጋር መሄድ ሳትችሉ ማለት መሄድ ሳይኖርባችሁ ቤታችሁ ናችሁ በዚህ መልኩ ዊንዶው መጫን ትችላላችሁ። እንግዲህ በቀጣይ ፕሮግራም እስከምንገናኝ ድረስ ቸርን ሰንብት ያልኩኝ እኔ በዚህ ሰናበታለሁኝ። ሰብስክራይብ አድርጉ። ስራዬ ከተመቻችሁ ደግሞ ሼር ላይክ ማድረግውን አይርሱ። ለዛሬ እዚህ ላይ ጨርሻለሁኝ። ቻው